ሶፎ ሞር መሰለኝ ይሄ ቅዱስ ነው ያለው ሌላ ነው ይሄ ለተሱ ማማዶ ካሜራ ያዙት ልጆች ይግቡ። እስቲ ከኋላ ያለ ማን ነው? ካሜራ ልጅ ጋርና እየቀረጻችሁ ወደ ኋላ ተወጣላችሁ። ኑ ዘመን ማን ያለው? ሳሚ ሳሚ ኑ ኑ ኑ እና ከዚህ ጋር ወደዛ ሁሉ እንደለ የእናታችን ክርስቶስ ገብራ ጽላት እና ይሄ ሶስት መቅደስ ነው። የአቡነ ተክለ ሃይማኖት የእናታችን ክርስቶስ ገብራ የተክለ ሃይማኖት እዚህ ላይ ሶስት መቅደስ ነው ያለው። ወደ ፊት ባለው ስንጨርስ እንግዳው ይሄኛው እንግዳ እንትማ